ቤት ለመሆን የምትፈልጉ ሰዎች ወደዚያው መሄድ ነው። እስኪ ከአንድ ማስታወቂያ በኋላ በቀጥታ ዝና ብዙ ልፈልገው አሜሪካን ሀገር እና ትንሽ ቆይታ ያድርግ ከእኔ ጋር ብያላችሁበት ጥሩ ጊዜ ተመኘን። ፕሮግራም ታዲያስ አዲስ ያለ ነው ኢትዮ ኤፍኤም 107.8 ላይ ነው። ተምቱ ታዲያስ አዲስን ነው እንግዲህ ሼፍም አርቲስትም ነው። ባላገር በተሰኘው በሜሪላንድ በሚገኘው ሬስቶራንት ውስጥ የሚገርም ምግብ እያበሰለ ነው። በሰው ለሰው ድራማ እናቀዋለን። ዝና ብዙ መስመር ላይ አለ። ዝና ብዙ እንዴት ነህ? ደህና ነኝ። እንዴት ነህ ሰይፉዬ? ሁሉ አማን ነው? ደህና ናችሁ? ሁሉ ሰላም ነው። ደህና ነህ? ተመቸህ አሜሪካ? እንዴት ነው አሜሪካ? እንግዲህ ይኸው ስራ ጀምረናል። ወደ ምቾቱ ጉዞ ላይ ነን። አየሁኝ እኮ ሼፍም አርቲስትም ይላል። አዎ እንግዲህ ያው ታውቀዋለህ አንተም አይደለ? እኔማ በፊት ያንተን ጥብስ አውቀዋለሁ እኮ። ከዛ በላይ ነው እንግዲህ አሁን ሌሎችም ምግቦች፣ ብዙ ምግቦች፣ የኢትዮጵያ ምግቦችም በስሩ ሁኔታም ሌሎችም የኔ ስፔሻል የሆኑ ምግቦችም እየሰራን ነው። ብዙም ተወዷል ማለት እንግዲህ ተቀባይነት ካገኘ። አዎ እስካሁን የቀመሱ ሰዎች ምን አስተያየት ይሰጣሉ? ምክንያቱም አንተም በአብዛኛው ሰው በተለይ አሜሪካን ሀገር ያለው የሚያውቅህ በተውኔቱ ነው። አዎ ግን እንትኑንም ያውቁታል፣ ሬስቶራንቱንም አብዛኞቹ ያውቁታል፣ በሬ ለምን የሚባለውን። አዎ አሁን ያው ፍየሉም እንዲጀመርልን ብለው ፍየሉ የሚቀጥለው ሳምንት እንጀምራለን። ዋው የፍየል ቁርጥ የበሬ ቁርጥ ሁሉ እንጀምራለን። ስለዚህ ቀድሞ በመንታወቅበት የሼፍነት ሙያ እንግዲህ መስራት ጀምረናል። የአርቱስ ዓለም ቀረ ማለት ነው ወይንስ ጎለጎል ታስቀደ ታስቀደ? አይ አይቀርም አይቀርም። በሁለተኛ መጀመሪያ መከመቻ እንተው በሚል ነው። የትኛው ምግብ በጣም ተወዶልሃል? አሁን ብዙ ነው የተወደደው። ሽሮ ሲቆራው፣ ምስር ሲቆራው፣ ቅቅሉ፣ የዶሮ ቅቅሉ ሰርተናል። ሼፍ ስፔሻል የሚባል አለኝ በድፍን ሽንኩርት የሚሰራ። እነዚህ ሁሉ በጣም በተለየ ሁኔታ እየሄዱ ነው። ዋው በሚያስገርም ሁኔታ በዚህ በሳምንት ውስጥ በከፍተኛ ሁኔታ ተቀባይነት አግኝቷል። ከአሁን በፊት ሼፍ አርቲስት የሚባል ሰው አጋጥሞኝ አያውቅም። የመጀመሪያው ያደርግሃል ብዬ አስባለሁ እኮ እሱን አዛመዱት። ያው ሼፍ የቀደመው መጀመሪያ ከአርቲስትነቱ በፊት ስለነበረ ነው። አዎ ደስ ይላል። እዛ ነው ሼፍ የቀደመው። መቼም በዚህ አጭር ጊዜ ውስጥ ባለፈውም አግኝቼ ነበር ከአሜሪካውያን ጋር ተዋህደሃል። ምን ምን የሚሳረክ እንደው ምን ናፈቀህ ዝና? እንዴ ህዝቤ ይናፍቃል፣ ሰው መሬቱ ይናፍቃል። አይን ላይ ውልብ ይላል እንዴ? በጣም አሜሪካን ሀገር ያሉትን አበሾችስ እንዴት አገኘሃቸው? ያው ነው ጥሩ አቀባበል ነው ያላቸው። በእርግጥም አሁንም ምላሻቸው ጥሩ ነው። በእኔም በሙያውም አድንቀውታል እና ህዝቡም ምን እዚህ ጥሩ ነው፣ በፍቅር ነው የሚቀበለኝ። እንግዲህ እኔ እንዳየሁት እስካሁን ዛሬ በአጋጣሚ የምትደውልልኝ ደግሞ ያው ባለቤቴ ልትወልድ ነው። ኦ ሁለተኛ ልጅ? ሁለተኛ ልጅ አሁን ወደዛ እየሄድን ነው። ዋው በጣም አስደሳች ነው። ጾታ ታወቀ? ጾታ ታውቋል? አዎ ሴት ነች። ሁለት ሴት ማለት ነው። አንዷ ሄመደን፣ ሁለተኛዋ እንግዲህ ስሟ አሁን የተባለው ሎዛ ነው። ሎዛ ለምን ተባለች? ሎዛ እናቷ ነች ያወጣችው። የስፍራ ስም ነው መጽሐፍ ቅዱስ ላይ። ኦ አይ በጣም አስደሳች ነው። ባለፈው ሳገኝ ከሴት ልጅ ጋር ነበርክ፣ አሁንም ድምጿ ይሰማኛል። እና አባትነት ሼፍነት እንዴት ነው እንዴ? በጣም ደስ ይላል። እግዚአብሔር ይመስገን እኛ ጥሩ ነው ያለ ነው። ብዙም ችግሮች አልገጠሙንም። በጣም ጥሩ ሁኔታ ነው ያለሁት፣ እግዚአብሔር ይመስገን። ስለዚህ አሜሪካን ሀገር ያሉ በተለይ ሜሪላንድ ባላገሩ ሬስቶራንት መጥተው የሼፍ አርቲስት ዝና ብዙ ባላገሩ መጣችሁ ለጉብኝት ስትመጡ እዚህ ሀገር እንግዲህ ባላገሩ ትመጡና በደንብ አድርገን እናስተናግዳችኋለን፣ አስተያየትም ትሰጣላችሁ። እንግዲህ ባለፈው አንተ ካስ ተደርገ ነበረ ዘመን ላይ እና በአንተ ፋንታ ስዩም ገብቶንበታል። ድራማውን ስመለከት በጊዜው በጣም ተጨንቀው ነበር እና ድራማውን ስታየው ስክሪፕቱንም ታውቀው ስለነበረ እንደው እዚህ ጋር ብገባ ኖሮ ምናምን ብለህ የምትለው ነገር ነበር ፊልሙን ስታየው? ድራማቸው ቆንጆ ነው አይቼዋለሁ። እንደውም በመቋረጡ አዝኛለሁ። እዚህም ብዙ ተቀባይነት አግኝቶ ነበረም። የቀሩትም ጥሩ ነው እና
ብኖርበት ይቆጥኛ በምናው በኖርኩ ኖሮ በሰራው ኖሮ ላለ ስታየው ራስህን ውስጥት ስለዋለ በመጣኑ ስለዋለ ምታራው ለራስህ አይታወቀኝ ስለዛ ነው አሜሪካን ሀገር አሁን ድራማዎች እየተሰሩ ነው እነሱስስ ገብተህ በተውኔቱ የመሳተፍ ሐሳብ የለህ እንዳልኩ ነው አሁን መጀመሪያ ገና መቀመጫ የለም ደሚል ለዛ የተነሳ ነው እሺ ከዛ ከተሞ ግን ነው ምንም ድራማው ላይ መሳተፍ ሌላም ፊልም ስራዎች ወይ ድራማዎች መቀጠል አይቀርም ስና ብዙ እንግዲህ ከታዲያ ሳድስ ጋር ስላረከ ቆይታ ከልብ ነው ማመሰግነው ጥሩ ጊዜ መኝልሃለሁ በጣም ነው ማመሰግነው አንተንም ገና ከአገሬ ህዝብ ጋርም ስላገናኘኝ አመሰግናለሁ ሁላችሁም በሰላም ያገናኘን በሰላም